الله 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 እንኳን ደስ አላችሁ ቢላል ኮሙኒኬሽን አዲስ ነገር ይዞላችሁ በቅ አለ ቢላል ሾው ቁም ነገርን ከሳቅ ጋር ያዋዛ የሙስሊሙ ጉዳይ የሚዳሰስበት መድረክ ቢላል ሾው ስለ ታሪካችን ስለ ጤናችን ስለ ሴቶች ጉዳይና ስለ ቤተሰብ እነዚህ ሁሉም ከቁርአንና ከሐዲስ በቢላል ሾው አማካኝነት መልስ ያገኛሉ ቢላል ሾው ቢላል ቲቪ ሊጀመር ነው አሁን እንግዲህ ገና ፕሮዳክሽን ላይ ያለ ነው ገና እየተጀመረ ነው ኢንሻአላህ ወደፊት በጣም ተጠናክሮ ይከተላል የቢላል ሬዲዮ አለ ቴሌቪዥኑ ደግሞ ሞር በአካል የሚያሳይና ብዙ ነገሮችን ትምርት የሚያስተላልፍ መስሎ ነው የሚታየኝና ወራቱ በጣም ደስ ብሎናል ይሄ ለኢትዮጵያ ሙስሊም ትልቅ ድልና ትልቅ ግኝት ነው ስናይ በጣም ሁሉ ጊዜ ውስጤን በጣም ፍላጎቴን ነበረኝና ሱብሃንአላህ በራሳችን ቋንቋ በዚህ በራሳችን ልጆች በመከፈቱ ሱብሃንአላህ በጣም ደስ ያለኝ በእንደዚህ አይነት ደረጃ ይሄንን የመሰለ ሚዲያ ማቅረብ መዘጋጀቱ መቀረሙና መዘጋጀቱ ለሙስሊሙ উম্মা ትልቅ እምርታና እርምጃ ነው ብለ ማለት ይችላል ሆይ ከቴክኖሎጂው ጋር ለመራመድ የሚያመቸን ነው እንደምታውቁት በአሁን ሰዓት ሰው ቤቱ ሲገባ ሬዲዮ አይደለም የሚከፍተው መጀመሪያ የሚከፍተው ሪሞቱን ይዞ ቲቪ ነው ለውጣቱ ማስተላልፈው መልእክት ቢኖር ምንድነው ይሄ ቲቪ በዚህ አጋጣሚ ተጠቅመው ሱብሃንአላህ ብዙ ወንድሞች አሉ የተማሩም በዕልሙም በዘመናዊም ትምርት የተማሩ አሉ እዚህ ላይ ቲቪ እየቀረቡ አስተያየታቸውን ትምርት ሰጪ የሆነ ነገሮችን ቢያቀርቡ በጣም ደስ ይለኛል የቢላል ቲቪ መቋቋሙ ለህዝባችን ግዚያዊ ነው ህዝቡ በሙሉ በሚዲያ በተዋጠበት ጊዜ እኛ መድረሳችንና አላህ ስብሐነ ወተዓላ ያዘዘውን قال الله قال الرسول እንዲሁም ሶሻል የሆኑ ኢሹዎችን አንስተን ህዝቡን ማስተማሩ ከዚህ አንጻር በጣም ትልቅ ጠቀሜታ ያለው ከጊዜውም ጋር መራመድ ጣቶ ብረሰሰብ ባሁን ሰዓት ላይ አገር የሚቀይር አገር የሚያሳድግ እሱ ስለሆነ ይሄ ሚዲያ በጣም አስፈልጊና እነት ጥሩ አጋጣሚ ነው እንላለን አሁን እኛ ምን ፈልገው ነገር አለ ከኮሙኒቲው ከህብረተሰቡ ለመጀመሪያ ጊዜ ይሄን ቲቪ ለመጀመር ብዙ እርዳታዎች ያስፈልጉናል እቺ ዱንያ እንዳታታልለን ሁሉ ጊዜ ለዲናችን መስራት አለብን ታዲያ ባሁን ሰዓት የዲኑ ጉዳይ ሲነሳ ዳዋ የሚሰራቸው በሚዲያ ነው ቴሌቪዥን ትልቁ ሚዲያ ነውና በዛ ላይ እንዲተባበሩ እንዲረባረቡ ነው ማለት ኢትዮጵያ ሙስሊም የራሱ የሆነ የቴሌቪዥን ጣቢያ እስካሁን አልነበረውም አሁን ግን ይሄን ለመጀመር ነው በእቅድ ላይ ያለ ነው ኢንሻአላህ ይሄን የምታዩ የሰማችሁ በሙሉ ይሄን ቲቪ እንድታጠናክሩልን እንፈልጋለን ኢንሻአላህ እርዳታችሁን እንፈልጋለን በአድቨርታይዝመንትም ሆነ በተለያየ ባላችሁ በእውቀትም በገንዘብም በሁሉም ነገር የኛ እንግዲህ እኛ ኢትዮጵያ ሙስሊሞች ስለ ራሳችን ማወቅ አለብን الله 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 ال